ኦኬ፣ ስለዚህ ዛሬ ምንድን ነው ማሳያችሁ? አንድ ቪዲዮ ኤዲተር ማድረጊያ ሶፍትዌር አለ፣ እሱን አሳያችኋለሁ። በተለይ ለጀማሪ ዩቲዩበር ከሆናችሁ እሱን አሳያችኋለሁ። እንዴት ቪዲዮ እናስገባለን፣ እንዴት ቴክስት እናስገባለን፣ እንዴት ሎጎውን እናስገባለን፣ እንዲሁም የዩቲዩበር ሳብስክራይብ አድርጉ የምትለው ምልክትስ እንዴት እናስገባለን፣ የተለያዩ ቴክስት ዲኮሬሽን አሉ፣ እነሱን ሁሉ እንዴት እናያለን የሚለውን ከመጀመሪያው እስከ መጨረሻው አሳያችኋለሁ ማለት ነው። ቪዲዮ በፒሲያችሁ ኢዲት የምታደርጉ ሰዎች ነው ዛሬ ማሳያችሁ። በሌላ ጊዜ ደግሞ በስልካችን ኢዲት የምናደርግበት በአንድሮይድ ስልክ የዩቲዩብ ቪዲዮ ኢዲት ማድረግ እንዴት እንደሚችል እሱን ማሳያችኋለሁ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ሳብስክራይብ ማድረግ እንዳትረሱ፣ ሰብስክራይብ ስላደረጋችሁ እናመሰግናለን ማለት ነው። ስለዚህ አሁን ከመጀመሪያው እስከ መጨረሻው አሳያቸዋለሁ። አሁን ምንድነው ማድረግ ያለብን? መጀመሪያ ሶፍትዌር ላስተዋውቃችሁ። ሶፍትዌሩ ምን ይባላል? እዚህ ላይ እንደምታዩት ሲከፈት ነው ይሄ ኢንተርፌሱ። እንደምታዩት ይሄ ሲከፈት ይሄን ይመስላል። ግን እናንተ የማንኛውን ብትጠቀሙበት ወይ ብራውዘር ገብታችሁ ፍሪ ዳውንሎድ ቪሲዲሲ ቪዲዮ ኤዲተር ብላችሁ ብትገቡ ታገኙታላችሁ። ወይም ሌላ ደግሞ ጌት ኢንቱ ፒሲ የሚባል ዌብሳይት አለ፣ በጣም አሪፍ። በብር የሚጠይቁ በዶላር የሚጠይቁትን በፍሪ የምናወርድበትም እዛ ላይም ገብታችሁ ብታወርዱት አሪፍ ነው። ስለዚህ በሁለቱም አማራጭ ገብታችሁ ማወርድ ትችላላችሁ። ሌላው ደግሞ አፕቱ ዳውን የሚባል አሁንም ፍሪ ሶፍትዌሮችን የምናወርድበት ዌብሳይት አለ፣ እሱ ላይም ገብታችሁ ማውረድ ትችላላችሁ። ስለዚህ በዚህ መንገድ ማውረድ ትችላላችሁ። ስለዚህ እኔ አሁን ዛሬ ማሳያችሁ ካወረድ በኋላ ኦፕን አርዬ ነው ይህን ያሳያችሁ። ስትከፍቱት እንደዚህ ነው። አሁን እዚህ ላይ ስክሪኑ ላይ እንደምታዩት ይህን ይመስላል ኢንተርፌሱ ማለት ነው። ኢንተርፌሱ ይህን ይመስላል። ስለዚህ አሁን እንዴት ነው ክሬት የምናደርገው፣ እንዴት ነው ኢዲት የምናደርገው የሚለውን አሳያችኋለሁ። ስለዚህ ምን እናደርጋለን? አሁን ለምሳሌ እዚህ ጋር ላሳያችሁ እና በቀይ አክብቤ ያሳያችኋለሁ። እዚህ ላይ በቀይ ያከበብኩበት ይታያችኋል ብዬ አስባለሁ። እዚህ ላይ እሷን አንዴ ክሊክ እናደርጋለን። እዚህ ላይ እንደምታዩት ለመጀመሪያ ጊዜ ቪዲዮችን ለማምጣት ነው። አሁን መጀመሪያ ስም መስጠት አለብን፣ የምናዘጋጀውን ቪዲዮ ዩቱብ ላይ የምንለቀው ማለት ነው። ስለዚህ እዚህ ላይ የምናደርጋለን፣ እዚህ ላይ ስንገባ አሁን እዚህ ላይ እንደዚህ ያመጣላችኋል። ፕሮጀክት ብሎ ያመጣላችኋል። ይህን ፕሮጀክት ምትለዋል፣ ፕሮጀክት ታይትል ስጡት ነው የሚላችሁ። ስለዚህ እናንተ የምትፈልጉትን ታይትል ስትጽፋላችሁ እዚህ ላይ ለምሳሌ እኔ ዩቲዩብ ልበለው፣ እዚህ ላይ ዩቲዩብ ልበለው። እዚህ ጋር እንደምታዩት ለዩቲዩብ ስለሆነ ማዘጋጀው ዩቲዩብ ብዬ ብሰጠው መጨረሻ ላይ ቪዲዮችን ይሄ ነው ማለት ነው የሚሆነው። መጨረሻ ላይ ስንጨርስ እንደዚህ ዩቲዩብ የሚለውን ነው እናንተ የምትፈልጉት ስመዝ ላይ ትሰጡታላችሁ። ፕሮጀክት ታይትል ምትለው ላይ ስሙን ትሰጡታላችሁ ማለት ነው። ስለዚህ እንደዚህ ካረግን በኋላ መጨረሻ ላይ ፊኒሽ የምትለዋን እንልካለን ማለት ነው። ይህንን ዘጋዋለን፣ ችግር የለውም። እሺ፣ ስለዚህ እንደዛ አድርገን የቪዲዮን ታይትል ሰጠነው። አሁን ምንድን ነው የዩቲዩብ ላይ የምንለቀውን ወይም ኤዲት የምናደርገውን ቪዲዮ ወደዚህ ወደ ሶፍትዌሩ እናስገባለን ማለት ነው። በቀጥታ እናስገባለን። እሱ እንዴት ነው የምናስገባው? አንደኛ የፈለጋችሁት ላይ ማዘጋጀት የምትፈልጉትን ኢዲት የምታደርጉትን ቪዲዮ ታዘጋጃላችሁ። እሱን ዴስክቶፕ ላይ ከሆነ ዴስክቶፕ ላይ ድራግ ማድረጋችሁ መምጣት ትችላላችሁ። እኔ ግን ማሳያቸው እዚህ ላይ ቀጥታ ስንነካው ወደዛ የሚወስደን አለ። ለምሳሌ እዚህ ላይ በቀይ ያከበቡበት ይሄ ቪዲዮ ለማምጣት ነው፣ የቪዲዮ ምልክት ነው በቀይ ያከበቡበት። ከዛ በመቀጠል እዚህ ላይ ደግሞ ከፍ ስትሉ የሙዚቃ ምልክት አለች። እሷን ሙዚቃ ወደዚህ ወደ ሶፍትዌሩ ኢምፖርት ለማድረግ ነው። አሁን በመቀጠል እዚህ ጋር የኢሜጅ ምልክት አለች። እሷን ኢሜጅ ምልክቷንም የተለያዩ ሎጎ ብናስገባ ይችን ነክተን ነው ምናመጣ ማለት ነው። ስለዚህ ከዚህ ላይ ብዙ ነገሮች አሉ ማለት ነው። አሁን እኛ ሶስቶችን እንጠቀምባቸዋለን ማለት ነው ለጊዜው።
ስለዚህ ከዚህ ጋር ለምሳሌ ነው በቃ ያከበኩበት ቪዲዮ ኢዲት ማድረገው ቪዲዮ ነው ማምጣት የፈለኩት ወደዚህ ስለዚህ እቺን ክሊክ ሳረጋት ማለት ነው ያዘጋጀውት እኔ ለምሳሌ ኢዲት ማድረገው ይሄ ዴስክቶፕ ነው እንደ ስኪላይ ሊወድ ይችላል ድራይቭ ዲ ወይም ኢ አሌላ ላይ ቦታም ሊወድ ይችላል ያዘጋጃችሁት እሱ ላይ ከፍታችሁ ኦፕን ማድረግ ትችላላችሁ ለምሳሌ እኔ አሁን እንደ መግቢያ እንደ ኢንትሮ ነው እኔ ማስገባት የፈለኩት አሁን ለጊዜው ማለት ነው እሺ ይሄን ይመስላል ይሄንን እመርጥና ኦፕን እለዋለሁ ይሄ እንደነገርኳችሁ ለኢንትሮ እንደ መግቢያ ነው እንደዚህ አርጌ እዚ ላይ አመጣልኝ ማለት ነው ስለዚህ በዚህ መንገድ እናንተ ብትፈልጉትን ኢንትሮ ማለማስገባት ትችላላችሁ ማስገባትም ትችላላችሁ ማለት ነው ሌላው አሁን እኔ የዩቲዩብ ላይ መልቀቅ የፈለኩት ቪዲዮ ለምሳሌ አሁንም በዚያው ላይ ቅድሙ ላይ ገባና ያንን አመጣለሁ ማለት ነው እቺ 6 ሰከንድ ነች አሁን ያስገባሁት ማለት ነው አሁን በዚያው ላይ ገባና ማለት ነው እዚ ላይ ገብቻ መጣለሁ ለምሳሌ እዚ ጋ ኢዲት ማድረግ የፈለኩት ቪዲዮ ይሄ ነው ማለት ነው ስለ ዋይፋይ ፓስወርድ እንዴት ማግኘት ይችላል የሚል ቪዲዮ ነው ይሄ ለምሳሌ ዩቲዩብ ላይ ታገኙታላችሁ እኔ ለቅቄዋለሁ የማንኛውም ዋይፋይ ፓስወርድ እንዴት በቀላሉ እናገኛለን የሚል ነው እሱን ገብታችሁ ማየት ትችላላችሁ በዚህ አጋጣሚ ሰብስክራይብ ያደረጋችሁ ያላደረጋችሁ ሰብስክራይብ አድርጉ ስለዚህ ይሄን መርጣለሁ ኦፕን ብዬ እሄዳለሁ ማለት ነው ኦኬ ለዋለሁ ስለዚህ እዚህ ጋር እንደምታዩት አስገባልኝ ማለት ነው የእናንተ ይሄ ባክግራውንድ ላይ እንደምታዩት ደሰማዊ ከለር ነው እሱን እኔ ስለቀየርኩ ነው የእናንተ ባይ ዲፋልት ጥቁር ነው የሚሆነው መቀየርም ከፈለጋችሁ መቀየር ትችላላችሁ እስቶ እንዴት ልቀይረዋል ባክግራውንዱ ካላችሁ ማሳያችኋለሁ ችግር የለውም ይሄ ብዙም አፌክት አያመጣም ስለዚህ ይሄን መቀየር ከፈለጋችሁ እንዴት ነው መቀየር ትችላላችሁ አሳያችኋለሁ ማለት ነው ስለዚህ አሁን ዲ ባንድነት ማሳየት የፈለኩት ቪዲዮ እንዴት ማስገባት ይችላልን እንዴት ነው ኤዲት ማድረግ የሚችለው ነው የሚለውን እሱን ለማሳየት ነው የፈለኩት ስለዚህ ይሄን ይመስላል ማለት ነው ቪዲዮ ኤዲት ማድረግ የምትፈልገውን ቪዲዮ እንደዚህ ካስገባን ቴክስትስ ሌላ ኢሜጅስ ማስገባት እንዴት ይችላልን እንዲሁም ደግሞ አዚዮ ላይም ሌላ ቪዲዮ ላይ ቪዲዮ ማሳየት ይችላል ለምሳሌ ስለዚህ አሁን ሎጎስ እንዴት ነው ማስገባት የምችለው የኛ የራሳችን ዩቲዩብ ሎጎ ቢሆን ለምሳሌ ዩቲዩብ ሎጎአችን እንዴት እናስገባዋለን የሚለው እናሳያችኋለሁ ማለት ነው ስለዚህ እኛው ለምሳሌ ይሄንን ቪዲዮ ምን ይመስላል ምን መስተካከል አለበት የሚለው መቁረጥ ካለብን ከት ማድረግ ካለብን እዚ ላይ አላስፈላጊ ቦታ ላይ ሌላ ድምጽ ቢገባብን ለዱም ሰው ማየት የሌለበት ቪዲዮ በአጋጣሚ ቢገባበት እሱ እንዴት መቁረጥ እንችላለን የሚለውን ለምሳሌ ልበልና እዚ ላይ ምሳሌ አሁን እዚ ይሄ ደብታዩት ሪከርስ አረግ ዝም ብሎ ብዙ አይደለም ሴቲንግውን ምናምን ያሳያል ስለዚህ ይችን ማጥፋት አለብኝ ብዬ ብፈልግ ከዚህ በላይ ሊሆን ይችላል እናንተ ለምሳሌ ማጥፋት የፈለጋችሁት እዚ ላይ ታዩታላችሁ መጀመሪያ ቪዲዮ ምን ይመስላል ቢለው ድምፁ ተሰሙታላችሁ ሰላም ሰላም ይሄን ይመስላል ለምሳሌ አሁን ይሄ ድምፁ አላማረም ደስ አይልም ዱብ ቪዲዮ ቢታየው ለምሳሌ አሁን የዩቲዩበር ህግ አለው ህፃናት ማየት የለባቸው የለለበት ማየት የለለበት ቪዲዮ አስገብታችሁ ከሆነ እሱን ማቁረጥ ቢኖርባችሁ እንዴት ነው ብትቆርጡ የሚለው ለምሳሌ እዚህ ላይ ታዩና እንደዚህ እያሳለፋችሁ ከርሰሯን እንደምታዩት እንደዚህ ያደርጋችሁ ለቅቅ ታረጉና ይሄን ቪዲዮ ብላችሁ ማለት ነው እንደዚህ ያደርጋችሁ ታዩታላችሁ ስለዚህ ጥሩ ነው አይደለም ይለውን እየገበገባችሁ ለማጥፋት ብትፈልጉ ለምሳሌ እዚህ ላይ ማጥፋት ብፈልግ እስከዚህ ያለውን
ማጥፋት ፈልጋለሁ ብል እዚህ ላይ ክሊክ አረግና እንትኑ ላይ ቪዲዮ ላይ ምን አረጋለሁ? ኮንትሮል ኬ አረጋለሁ። አሁን ደስ ድብታዩ እዚህ ላይ ተቆርጧል። ስለዚህ ይሄን ክሊክ አረግበታለሁ። ይሄ አጠቃላይ ሙሉ ቪዲዮ ነው። አሁን የቆረጥኳት ደግሞ እዚህ ላይ ድብታዩት እዚህ ላይ አትች ድብታዩት ይችል አጣፍ ማጥፋት ብፈልግ ኮንትሮል ወይም ድሌት ምልክት እነካለሁ። ድሌት ምልክት ስነካ ሙሉ በሙሉ ያስወግድልኛል ማለት ነው። ስለዚህ ድሌት ምልክት አሁን እቺ ዲዩዝ ባረግ አጠፋው ማለት ነው። ስለዚህ ወደዚህ ወደ ኢንትሮ ለማስጠጋት ወደ እንትኑ አሁን እንደዚህ ብታረጉት ፕላይ ብለው አሁን ምንም አያሳይም። ይኸው እንደዚህ ሰላም ሰላም ጋይስ፣ ይሄን ጠጋ አረገዋለሁ። እንደዚህ አረግና እንደዚህ አርዬ አስጠጋዋለሁ ማለት ነው። በቃ አንዱ ለማድረግ ወይም የሰራሁት ነገር በአጋጣሚ ሳልፈልግ ድሌት ባረገው ኮንትሮል ዜድ እነካለሁ፣ የቅድሙን ይመልስልኛል ማለት ነው። ለመመለስ ከፈለኩኝ ሳላስበው ነው እኔ ድሌት ያረኩት ከፈለኩኝ። ስለዚህ ይሄንን አሁን ብደግማለሁ የቅድሙን አመጣልኝ። አሁን ብደግመው ከት ያረኩትን ልክ ከት እንዳልሆነ ያደርግልኛል ማለት ነው። ይኸው እንደዚህ ያደርገዋል ማለት ነው። ስለዚህ እኔ ማሳየት የፈለኩት የማንፈልገውን ቪዲዮ መቁረጥ ብንፈልግ ማጥፋት ብንፈልግ የሚለውን እሱን እያሳየዋቸው ነው ማለት ነው። ስለዚህ ይሄን ይመስላል ማለት ነው። አሁን ይሄ ኢንትሮ ነው እያሳየኛለ። ለምሳሌ ፕላይ ብለው ምን ይመስላል ብዬ ለማየት ብፈልግ ይችን ቀይ ምልክቷን ፕላይ ብትላለች እሷ እነካለሁ። ይሄን ይመስላል ኢንትሮ ነው። ይሄን ይመስላል ማለት ነው። ሌላኛው በከፍ አርዬ በትልቁ ነው ማየት ብፈልግ ከፈለሁ ይሄን የአይን ምልክት አለች እንደምታዩት እዚች ላይ እሷን ክሊክ አረጋለሁ። እያችሁ አይደለ? ሰላም ሰላም፣ እንደዚህ አድርጎ ያሳየኛል ማለት ነው። ይሄን ይመስላል ማለት ነው። ሌላ ምድዶዝ ላይ ማሳየት የፈለግኩት ከት ማድረግ አሳያችሁ። በዋናነት አሁን ከት ማድረግ በጣም ወሳኝ ነው። የምንፈልገውን ቪዲዮ አብሮ እንዳይገባብን። ይሄ ማለት ማንኛውም በዓለም ላይ ያለ ሕዝብ የሚያየው ቪዲዮ ስለሆነ ዩቲዩብ ላይ የምትለቁት ከሆነ በዓለም ላይ ያለው ሕዝብ በሙሉ ያየዋል ማለት ነው። ስለዚህ ማየት የሌለበትን ቪዲዮ እንዳያዩባችሁ ከፈለጋችሁ በዚህ መንገድ ከት እያደረጋችሁ መቁረጥ ትችላላችሁ። ለምሳሌ ላይ እዚህ ላይ እንዲያርዬ መጀመሪያ ግን ቪዲዮ ላይ ክሊክ ማድረግ አለባችሁ። ለምሳሌ እንዲያርዬ እዚህ ላይ ባረገውን ምንም ከት ባረገው የት ላይ ከት እንደሚያደርገው አይታወቅም። ስለዚህ እዚህ ላይ እንደዚህ ማድረጋችሁን እንዳትረሱ። አሁን ይህን ለምሳሌ ከት ባረገው ኮንትሮል ኬን እነካለሁ። እንደዚህ ባረገውን ለምሳሌ ቆርጦልኛል። ይኸው ይሄው ለምሳሌ ይሄን ባጠፋ እንደዚህ አርዬ ክሊክ አረጋለሁ፣ ከዛ ድሌት እነካለሁ። ይሄው ድሌት ስነካ ይሄን ይመስላል ማለት ነው። መመለስ በፈልግ ኮንትሮል ዜድ እነካለሁ ማለት ነው። ይሄው መለሰልኝ። በዚህ መንገድ ማጥፋትና ማስተካከል ይቻላል ማለት ነው። ስለዚህ ሌላው ደግሞ ምንድን ነው ማሳየት የፈለግኩት ሎጎ ማስገባት ብንፈልግ፣ ሎጎ ማስገባት ብንፈልግ የት ላይ ነው የምንገባው? እዚህ ላይ በቀይ ያከበቡባት ትታያቸዋለች እያስባለው የኢሜጅ ምልክት ነች። እሷ ላይ ክሊክ እናደርጋለን። ሎጎችን እናስገባ ብንል እኛ ያዘጋጀነው ሎጎ ቢኖር ለምሳሌ ወደዛ እንሄዳለን። ሲ ላይ ከሆነ ሲ ላይ፣ ዴስክቶፕ ላይ ዴስክቶፕ ላይ፣ የፈለጋችሁት ፎልደር ላይ ታመጣላችሁ። ለምሳሌ እኔ ማስገባት የፈለግኩት ወይም ለእናንተ ማሳየት የፈለግኩት ይሄንን ሎጎ፣ ይሄን የራሴ ሎጎ ነው፣ ዩቲዩብ ሎጎ ነው። ስለዚህ እሱን ማስገባት ብፈልግ ይህን ኦኬ ብለው ለምሳሌ አሁን መጨረሻ ላይ ሊያደርግም ይችላል። ግን እኔ ፍሮም ማኑዋል የሚለውን ላርገውና ኦኬ ልበለው። እናንተ እዚህ ላይ እየገባችሁ ማየት ትችላላችሁ፣ እኔ ከማሳያችሁ በላይ። አሁን እናንተ በደንብ አድርጋችሁ ምርጥ አድርጋችሁ ልሰሩበት ትችላላችሁ። እየገባችሁ ምንድን ነው የሚለውን ማየት ትችላላችሁ ማለት ነው። አሁን መጨረሻ ላይ ያስገባብኝ ከቪዲዮ መጨረሻ ላይ ያደረግብኝ። ስለዚህ አሁንም እንደዚህ አርዬ ግን እንትን ማድረግ እችላለሁ። ግን እንደዚህ ከሆነ በትክክል አያስቀምጥልኝ።
እሺ አሁን ሎጎውን የት ላይ እንደሆነ አጠፋብኝ ማለት ነው። እሺ አሁን እንደዚህ ሳረገው ወደዚህ አመጣልኝ ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። መጨረሻ ላይ ካረገባችሁ አሁን ቅድም አይታችሁት ከሆነ ከቪዲዮ መጨረሻ ላይ ያረገብኝ ነው። ግን በቪዲዮ በስተ ታች እንዲወዱ የማደርገው ማለት ነው። ስለዚህ እንደዚህ አድርጌ እንደዚህ አድርግና ይችን ወደዚህ አመጣለሁ ማለት ነው። አየው እንደዚህ ሲሆን ያሳየኛል። እቺ ከርሰሯ እንደምታዩት እቺ ምልክቷ ማለት ነው። እንደዚህ ሳረጋውን የት ላይ እንዳለ ያሳየኛል። ግን እንትሮ ላይ ሳረጋው እንደዚህ ሳረጋው ያመጣዋል። እቺ እንደዛ አረግና እዚህ ላይ ከሆነ ፖዚሽኑን ማስተካከል ትችላላችሁ። ይቅርታ እዚህ ላይ ክሊክ ላርግና ሎጎዋ ላይ ስለዚህ እቺን ስለዚህ ፖዚሽኑን ለምሳሌ እዚህ ጋር ማድረገው ላይ ይሁን ካልኩ እዚህ ላይ አስቀምጣለሁ። በዚህ በኩል ይሁን ካልኩኝ እዚህ ላይ አስቀምጣለሁ። ወይም በዚህ ላይ ዳር ይሁን ካልኩ እዚህ ላይ እንደዚህ ማስቀመጥ እችላለሁ። ስለዚህ አሁን ሳይዙን ትንሽ ቀነስ ስላርገውና ኦኬ እንደዚህ ይሁንና እሺ ያው እንደዚህ ያንቀሳቀስኩኝ ፈለገ ላይ ቦታ ላይ ማስቀመጥ እችላለሁ ማለት ነው። ለምሳሌ እንደዚህ ይወድና ያው ለምሳሌ ከመጀመሪያው ጀምሮ እንዲሆን ከፈልጋችሁ ይሄንን እስከ እንትኑ ላይ መጎተት አለባችሁ ማለት ነው። ከመጀመሪያው ጀምሮ እንዲታይ ከፈልጋችሁ እንደዚህ ታረጉና መሳብ አለባችሁ። ለምሳሌ እስከዚህ ከሆነ ቪዲዮ እየተጫወተ እዚህ እስከሚደርስ ድረስ ነው እንትኑ ዲስፕላይ የሚሆን ማለት ነው ሎጎ። ግን ከመጀመሪያው ጀምሮ ከሆነ እንደዚህ ብታረጉት ከመጀመሪያው ጀምሮ ሎጎ እስከ መጨረሻው ይታያል ማለት ነው። እንደዚህ ጋር እንደምትሉት አሁን ፕላይ ብዬ ባሳያችሁ ሰላም ሰላም ይመስላል ማለት ነው። እንደዚህ ሎጎ ማስገባት እንደዚህ ካየን ሌላው ምንድን ነው እንደዚህ ከሆነ ቴክስት ነው። አሁን ትንሽ ቪዲዮ ረዘም እንዳይል አሰልች እንዳይሆን ብዬ ነው። ያው ትንሽ እንግዲህ ቪዲዮ ኤዲተር ለማሳየት ትንሽ ረዘም ማለት አለበት። ስለዚህ አሁን ቴክስት ደግሞ እንዴት እናስገባ የሚለው እናያለን። እዚህ ጋር ቲ ምልክት አለች እንደምታዩት። ቆይ ወይም አንዴ በአክብቢ በቀይ እንዲታያችሁ ላሳያችሁ። በቀይ የማሳያችሁ እቺ ቲ ምልክቷ እንደምታዩት ቲ ምልክት አለች እዚህ ላይ በቀይ ያከበቡበት ለእናንተ እንዲታያችሁ ብዬ ነው። በግልጽ እንዲታያችሁ በቀይ ያከበቡ ማሳያችሁ። ስለዚህ እሷን ክሊክ ስናደርግ ቴክስት ምትል ትመጣለች። እሷን እንደዚህ እናደርግና ኦኬ እንለዋለን እዚህ ላይ። ከዛ የምትፈልጉት ቦታ ላይ እዚህ ላይ እንደምታዩት መስቀል ምልክት አለች። እሷን ክሊክ እናደርጋታል። እንደዚህ አድርገን ለምሳሌ እንደዚህ ላድርግና ፕሊስ ሰብስክራይብ ብል እንደዚህ አርየ ማስገባት ይችላልው ማለት ነው። ከለሩን ለመቀየር ለምሳሌ ይሄ ነጭ ነው ከለሩ። በትልቁ ለማድረግ ከፈለግን እዚህ ላይ እንዴት ስንገባለን? እዚህ ላይ ስንገባ ቴክስቱ ምን ይሁን ይላችኋል። እዚህ ላይ ቴክስት ከለር ምትላለች። ቀይ ላድርገው ለምሳሌ ቀይ ሆነ እንደምታዩት። አሁን ይሄን እንደገና እንደዚህ ላድርግና ኢዲት ገባለሁ። ኢዲተር ምትለዋ ላይ
ሳይዙን ቦልድ ለቦልድ ከፈለሁ ቦልድ ለማድረግ እዚህ ላይ ሬጉላር ትላለች። እሷን ስነካት ቦልድ ምትላለች፣ ቦልድ ኢታሊካለች። ስለዚህ ቦልድ ላድርገው ልበል። አሁንም ኢዲተር ምትለዋ ላይ ገባለሁ። ሳይዙን ለምሳሌ በማሳደስ ብፈልግ ማተልቅ ብፈልግ እዚህ ላይ 60 ፒቲ ነው የሚለው። ከዚያ በላይ ለማድረግ ከፈለው ከ60 በላይ 72 ላድርገው ለምሳሌ 72 ሳድርገው እዚህ ላይ ትልቅ ሆነ ማለት ነው። በዚህ መንገድ እናስገባለን ማለት ነው። እሺ እንደዚህ ከሆነ ይሄ ሰብስክራይብ ብትለው ለተወሰነ ጊዜ ከሆነ ከፈለጋችሁ፣ እኔ አሁን እስከ መጨረሻው ነው ግን እኔ መሀል ላይ ነው ሰብስክራይብ ብትለዋ አንድ የተወሰነች ሰዓት እንድትመጣ ነው የፈለው ካላችሁ፣ እንደዛ አድርጋችሁ ማሳነስ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ለምሳሌ እንደዚህ ስታደርጉት እንደዚህ ሲሆን አሁን አይታይም። ከዚች እስከምትደርስ ሰብስክራይብ ትለዋ ትመጣለች። ይኸው ሳያችሁ ለምሳሌ ሰላም ሰላም ጋይስ እንዴት ናቸው ነው። እስከ መጨረሻው ከሆነ እንደዚህ አድርጋችሁ ችን ቅድም እንዳሳየኋችሁ ጽሁፉ እስከ መጨረሻው እንዲታይልኝ ይፈልጋለሁ ካላችሁ እንደዚህ አድርጋችሁ ቪዲዮ እስከሚያልቅ ድረስ እንደዚህ ታስረዝሙታላችሁ ማለት ነው። እንደዚህ ይህን ይመስላል ማለት ነው። ሌላ ደግሞ ምንድን ነው ማሳያቸው፣ አሁንም ሳብስክራይብ ምልክቷን ለማስገባት ብንፈልግ እንዴት ነው የምናስገባ ነው። ስለዚህ እሱንም አሁንም በቀይ ላክብና ላሳያችሁ። ስለዚህ አሁን በቀይ ያከበብኩበት አለ ኢሜጅ ምልክት፣ እሱ ላይ እገባለሁ። ለምሳሌ ኢሜጁን ማስገባት ብፈልግ እዚ ላይ ሳብስክራይብ የምትል ምልክት አለች። ሳብስክራይብ የምትል ሳብስክራይብ ሚል ያዘጋጀው እዚህ ላይ ስላለ ለምሳሌ እዚህ ውስጥ ገባና የትኛውን ላርገው፣ እዚህ ላይ አንዱን መርጣለሁ ለእናንተ ለማሳየት ስለሆነ ይችን ላርጋት። እሺ እንደዛ አረግና ይሄን ይመስላል ማለት ነው። እንደዚህ ያመጣልኝ። ስለዚህ ይሄንን ፖዚሽኑን አስይዘዋለሁ ማለት ነው። ፖዚሽኑ አሁን መጨረሻ ላይ ነው። ከቪዲዮ እንደዚህ እኩል እንዲሆን ነው የሚፈልግ። እንደዚህ አደርግና ይሄንን ወደዚህ አስጠገዋለሁ ማለት ነው። ኦኬ እሺ ይችን ጠበብ ላርጋት። ስለዚህ ይህንን ይመስላል ማለት ነው። እንደፈለጋችን ፈለገው ቦታ ላይ ማድረግ እንችላለን። ለምሳሌ እዚህ ላይ ይሁን ካልሁኝ እንደዚህ አድርግና እንደዚህ አድርጌ ወይም እዚህ ላይ ማዕከል ይሁንልኝ ካልሁኝ እንደዚህ አደርጋለሁ። እንደዚህ ከሆነ እዚህ ላይ አደርግና ይችን እስከ መጨረሻው ከሆነ ቅድም እንዳልኳቸው ወደዚህ ማስፋት ትችላላችሁ። እኔ ግን መሀል ላይ ነው ማድረግ የፈለግኩት። እንዲቻርዬ እንዲያደርግና እሺ እንዲያደርጌ ሲፕላርዬ እንዲያው ሞዳር ያለው አሁን በቀጥታ ለእናንተ እንዴት ነው እዚህ ጋር ሳብስክራይብ ዋይፋይ ማወቅ የሚቻለው እንዴት ሻው ማድረግ ይቻላል የሚለው እሱን አሳያችኋለሁ ማለት ነው። እንደዚህ ስለዚህ ኦፕን አድርገዋል። ሌላኛው አሁንም ቪዲዮ ሳብስክራይብ ምትል የቪዲዮዋን በፈልግ እንዴት ነው ማስገባት የምችለው በቪዲዮ ማለት ነው። ይሄ በኢሜጅ ነው። በቪዲዮ ከሆነ ደግሞ ይቺ ቪዲዮ ምልክቷን እዚህ ላይ ነክተ ማምጣት እንችላለን ማለት ነው። እንደዚህ አድርገን ያዘጋጀነውን ለምሳሌ እዚህ ላይ ያለ እኔ እንትን ያልኩት ይህን ባደርገው ለምሳሌ እንዲያደርጌ ባስገባው እንኪ ይሄ በነገራችን ላይ ግን መቆረጥ አለበት። የተስተካከለ እድል ካላችሁ በዚህ መንገድ
ለምሳሌ ይችን ከት ባረጋት ይችን እስከዚህ ያለችዋን ኮንትሮል ኬ እዚች ጋር ያለችዋን ነው ማጥፋት እንፈልገው በስ ይችን ማለት ነው ይችን ድሌት ላለው በዚህ መንገድ ማስገባት እንችላለን ማለት ነው። ስለዚህ እንዴት ነው ዋይፋይ ፓስዋርድ ማግኘት የሚቻለው የሚለው ነው ማሳያችሁ። ትንሽ ቪዲዮ ረዘም ስላለ ትንሽ ቪዲዮን አጠር ለማድረግ ስለፈለኩ ነው እንደዚህ ያቸኮልኩት እንጂ በዚህ መንገድ ማስገባት እንደምትችሉ ያው ለእናንተ አሳያችሁ ማለት ነው። አሁን ካሳያችሁ በላይ እናንተ መስራትና ኢዲት ማድረግ ትችላላችሁ ማለት ነው። ገብታችሁ ስታዩት ደግሞ ሞር ሊካሳያችሁ በላይ የተለያዩ ነገሮች ማስገባት ትችላላችሁ ማለት ነው። በዚህ መንገድ መስራት ይችላል ማለት ነው። ስለዚህ እኛ ያለ እንደ መግቢያ ካርሁላችሁ እናንተ ገብታችሁ ደግሞ ሞር ማየት ትችላላችሁ ማለት ነው። ከወደዳችሁት ላይክ እና ሼር አድርጉ። ሰብስክራይብ ማድረግ እንዳትረሱ ማለት ነው። ይሄን ይመስላል ገብታችሁ እናንተ ምን አለ ምን የለም ይለውን የገባችሁ ሆዲ ካሳያችሁ በላይ ማየት ትችላላችሁ ማለት ነው። ይሄን ይመስላል። እስካሁን ስለተከታተላችሁ አመሰግናለሁ። ቻው።